የሲዳማን የክልልነት ጥያቄ ለዛሬ ለማወጅ መቀጠሩን ተከትሎ በሐዋሳና አካባቢዋ ግጭት ተቃውሞ መከሰቱ እየተነገረ ነው። የጥያቄው አራማጆች ለአጃንስ ፍራንስ ፕሬስ እንደገለጹት የሲዳማ ሽማግሌዎችና ወጣቶች የጉዳዩ አቀንቃኞች ዛሬ ጠዋት ሊያካሂዱት ያቀዱት ስብሰባ አካባቢውን በዘጉት በጸጥታ ኃይሎች ተደናቅፏል። ባለስልጣናት ወደዛ ባለመምጣታቸውና ወደ መሰብሰቢያው ስፍራ እንዳልፉ ያገዷቸው የጸጥታ ኃይሎች ላይ ወጣቶቹ ድንጋይ መወርወራቸውንም ዘገባው አመልክቷል። ሐዋሳ ከተማ ላይ በቁጣ ወደ ጎዳና የወጡት ዜጎች ጎማ በማቃጠል ከጸጥታ ኃይሎች ጋር በተፈጠረው ግጭትም ቢያንስ አንድ ሰው ህይወት መጥፋቱን ሌሎች ደግሞ መጎዳታቸውን የሆስፒታል ምንጮች ለዶች ቨለ DW ገልጸዋል። የሐዋሳ ሪፈራል ሆስፒታል ዋና ስራ አስኪያጅ አቶ ዘናው ሳርሚሶ ጭንቅላቱን በጥይት መመታቱ የተገለጸው ተጎጂ ወደ ሐኪም ቤት ከደረሰ በኋላ ህይወቱን ማጣቱን ለሐዋሳው ዘጋቢያችን ሸዋንግዛው ወጋየው ገልጸዋል። መጀመሪያ ላይ ትንሽ ጭንቅላቱ ላይ ቁስል የነበረ ሰው ገብቷል። እሱ ለመጀመሪያ እርዳታ ሰጥተን ወደ ቤቱ ሄደዋል። ከዛ ቀጥሎም ደግሞ አንድ ሴት ነበር የመጣችው። በአጠቃላይ አራት ወንድና አንድ ሴት ነበር የመጡት። አንደኛው ከዳሮ የመጀመሪያ ደረጃ ሆስፒታል የመጣ ከዛ ሪፈር የተደረገ ሰው ነበረ። ጭንቅላቱ ላይ ነበረ ቁስሉ የነበረ። በምንድን ነው የቆሰለው? ቁስሉ አሁን ሐኪሞች እንዳረጋገጡት በጥይት የተመታ ይመስላል። ከፍተኛ የሆነ ቁስል ነው። እሱ አዳርም ወደ እኛ እንደላከ እኛ ጋም ብዙ ሳይቆይ ሊያርፍ ይችሏል። ሌሎቹ ተጎጂዎችን በተመለከተ እስካሁን የሚታየው ለከፋ አደጋ የሚያደርስ እንዳልሆነም አክለው ገልጸዋል። ግጭት ተቃውሞም በሐዋሳ ከተማ የተወሰነ እንዳልሆነ ከአካባቢው የሚወጡ መረጃዎች ያመለክታሉ። ከሚመለከተው የመንግስት አካል ተገቢው ምላሽ ካላገኙ ዛሬ ማለትም ሐምሌ 11 ቀን 2011 ዓ.ም የሲዳማን ክልልነት ለማወጅ መዘጋጀታቸውን የጉዳዩ ጠያቂዎች ሲያሳስቡ መሰንበታቸው ይታወቃል። ዛሬ ከቀትር በፊት የሲዳማርነት ንቅናቄ ሲአን የሲዳማ ተወላጆች እንዲረጋጉ አሳስቦ ነበር። የሲአን የህዝብ ግንኙነት ኃላፊ አቶ ደሳለኝ ሜሳ የብሔራዊ ምርጫ ቦርድ ጥያቄውን ተቀብሎ ህዝበ ውሳኔ ለማድረግ እንዲቻል ቅድመ ዝግጅት በማካሄድ ላይ እንደሚገኝ ለዶች ቨለ አረጋግጠዋል። እንዲያም ሆኖ እስካሁን አካባቢው ስለመረጋጋቱ የተሰማ ነገር የለም።